ሰላም እንዴት ናችሁ የሚኪቴክቸር ቤተሰቦች? በዚህ ቻናል ለእናንተ አስተማሪና ጠቃሚ የሆኑ ቪዲዮዎችን የምትከታተሉበት ሲሆን ላይክ በማድረግ እንዲሁም ሼር ያደርጋችሁ ለጓደኞቻችሁ በማጋራት በየቀኑ የመለቃቸውን ጠቃሚ ቪዲዮዎችን ቶሎ ቶሎ እንዲደርሷችሁ የደወል ምልክቷን በመጫንና ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። Revit 2018 ለፕሮጀክታችሁ መጠቀም ፈልጋችሁ ወይም ሶፍትዌሩን ለመማር ፈልጋችሁ ግን እንዴት መጀመር እንደምትችሉ ግራ ተጋብታችኋል? እንግዲያውስ አሁን የማሳያችሁ እንዲሁም በቀጣይ ክፍሎች የመለቃቸው ቪዲዮዎችን በመከታተል በጥቂት ደቂቃዎች የምትፈልጉትን እውቀት በአጭር ጊዜ ፕሮጀክታችሁን ለመስራት የሚያስችላችሁን ብቃት ለማግኘት ትችላላችሁ። በቀጥታ ወደ ቪዲዮ። የመጀመሪያ Revit 2018ን በመትከፍቱበት ጊዜ የምታገኙት ገጽ ይሄን ይመስላል። ፕሮጀክት የሚለው ጋር በመምጣት አርክቴክቸራል ቴምፕሌት ውስጥ ገባላችሁ። የምትፈልጉትን ቴምፕሌት መምረጥ ትችላላችሁ። የመጀመሪያ አርክቴክቸራል ቴምፕሌትን ስትከፍቱ የሚመጣላችሁ ገጽ ይሄንን ይመስላል። በመጀመሪያ ከነዚህ ፓናሎች ማብራራት ልጀምር። ፕሮፐርቲ ፓናል የምንፈልገውን ነገር ኤዲት የምናደርግበት ነገር ነው። ቁመት ሊሆን ይችላል፣ ዊድዝ ሊሆን ይችላል፣ ሌንግዝ ሊሆን ይችላል፣ ታይፕ ማቴሪያል ሊሆን ይችላል። የምትፈልጉትን በሙሉ ኤዲት የምታደርጉበት ቦታ ነው። ፕሮጀክት ብሮዘር ደግሞ ሌቭሎቻችንን የምናገኝበት ሌቭል 1 ሌቭል 2 ወይም ኤሊቬሽኖቻችንን 3D የምትፈልጉትን ቪው እዚህ ጋር መንካት ስትፈልጉ ራሱ እየከፈተ በቀደም ተከተል ያሳያችኋል በምትፈልጉት ሁኔታ ማለት ነው። እሱ ፕሮጀክቱን እየሰራን ያሳያችኋለሁ። ሌላ ወሳኝ ነገር የመጀመሪያው ማስተካከል ያለባችሁ ብዬ የማስበው ፕሮጀክት ዩኒታችሁን ነው። በምን መስራት እንደምትችሉ የምታውቁት እናንተ ናችሁ። ሜትርም ከሆነ ሴንቲሜትርም በምትፈልጉበት ሁኔታ ኤዲት ማድረግ ትችላላችሁ። እሱን አጅስ ለማድረግ ማኔጅ ውስጥ ትገባላችሁ። ማኔጅ ውስጥ ገብታችሁ ሴቲንግ የሚለው ላይ እንደምታዩት ፕሮጀክት ዩኒት ይላል እዚህ ጋር። እሱ ጋር በመግባት ሌንግዛችሁን፣ ኤሪያ፣ ቮሊዩም፣ አንግል፣ ስሎፕ፣ ከረንሲ፣ ማስ፣ ዴንሲቲ የምትፈልጉትን በምትፈልጉት ዩኒት ማስተካከል ትችላላችሁ። ዩኒት ውስጥ ስትገቡ የተለያዩ አማራጮችን ይሰጣችኋል። እኔ ያው ሜትርን ፕሪፈር ስለማድረግ በሜትር እጠቀማለሁ ማለት ነው። እዚህ ጋር ከቁጥሩ በኋላ ምን ያህል ዴሲማል አድርግላችሁ የሚጠቅመው ለምሳሌ በነጥብ የምትሰሩት ነገር ካለ ይሄ ጠቃሚ ነው ብዬ አስባለሁ። ዩኒት ሲምቦል ከምትሰሩበት ፕሮጀክት ሲምቦል የሚያስፈልገው ከሆነ ይሄን መጠቀም ትችላላችሁ። ግዴታ ከሆነ ነው እንጂ ብዙ ጊዜ ይታወቃል። ኦኬ ትሉታላችሁ። እዚህም ጋር ኤሪያችሁን በምን ላስቀምጥላችሁ ሊሆን ነው። ይሄም በምትፈልጉት እኔ በኪዩቢክ ሜትር በምትፈልጉት ማስቀመጥ ትችላላችሁ። ስሎፕም በፐርሰንቴጅ ባረገው እኔ ይመቸኛል። እናንተ በምትፈልጉት ፕሮጀክት ዩኒት መስራት ትችላላችሁ። ግን የት ነው የሚቀየረው ብላችሁ ኮንፊውዝ እንዳትሆኑ በሚል ነው። እነዚህ አራቱ የምታያቸው አራዎች የሚያመለክቱ ኤሊቬሽን እና ኤስት ኤሊቬሽን፣ ኖርዝ ኤሊቬሽን፣ ሳውዝ ኤሊቬሽን የምትፈልጉትን ኤሊቬሽን ያሳያቸዋል ማለት ነው። እነዚህ ወሳኝ ነገሮች ናቸው። የምትሰሩት ስራ በእነዚህ መሀል ካልሆነ ምንም አይነት ነገር እንዳልሰራችሁ መቁጠር አለባችሁ ማለት ነው። በእነዚህ መሀል መሆን አለበት። ቦታ አይበቃኝም እንደምትሉ ከሆነ እንደዚህ ሴሌክት በማድረግ እቺ የሙቭ ምልክት ስትመጣ እንደዚህ ማስፋት ትችላላችሁ። አሁን ወደ እያንዳንዱ ቱል እንዴት መስራት እንደምትችሉ በእያንዳንዱ ኤክስፕሌን አደርግላችኋለሁ ማለት ነው። ዋል አሁን ግድግዳን ለመስራት በመጀመሪያ ዋል የሚለውን ትነካላችሁ። እዚህ ጋር የተለያዩ ሞዲፋይ ቱሎች አሉ። ላይን ቱል አለ፣ ሬክታንጉል፣ ፖሊጎኖች፣ ሰርኩልም እንደምትፈልጉት አርኮች አሉ። እንዲሁም ፔት ቱሎች አሉ ማለት ነው። ለምሳሌ በላይን ቱል ለመስራት ብትፈልጉ እንደምታዩት 24 ሜትር ነው። እየቀነሳችሁ በምትፈልጉት አንግል መስራት ይቻላል ማለት ነው። እንደምትፈልጉት የመጀመሪያ መነሻና መድረሻን ወይም ደግሞ በትክክለኛ ኤግዛክት ዳይሜንሽን መስራት ትችላላችሁ። ይሄንን ለምሳሌ ኤዲት ለማድረግ ሁለት አይነት ኦፕሽን አለ። አንደኛው ራሱ ላይ ተች አድርገን ሙቭ በማድረግ ማውሳችንን በማንቀሳቀስ፣ ሁለተኛ ደግሞ ኤግዛክት ዳይሜንሽን ከፈለግን እዚህ ጋር ራሱ ዳይሜንሽኑ ጋር ቁጥሩ ጋር መጣና ክሊክ በማድረግ የምትፈልጉትን ለምሳሌ 24 ነው 18 ባደርገው ራሱ ሴት ያደርግልናል። ለሁሉም እንደዚህ አድርጋችሁ ኤዲት ማድረግ ትችላላችሁ። ሄቱንስ እንዴት ነው መስራት የምንችለው? ቁመቱን እስካላችሁ ቁመቱን እዚህ ጋር ፕሮፐርቲ ፓናል ብያቸዋለሁ። የምናስተካክልበት ፓናል ነው። እዚህ ጋር አንኮኔክትድ ሃይት ይላል።
ሌቭል ከሰራችሁለት ለምሳሌ ሌቭል ማለት እሱን አጀስት የምታደርጉት በኤሌቬሽናችሁ ውስጥ ነው። ኖርዝ ኤሌቬሽን ውስጥ እንገባለን። በአራቱም ኤሌቬሽን ማስተካከል ትችላላችሁ። ይሄ ነው ሌቭል ማለት። ሌቭል ማለት የፍሎራችሁ ሄድ ነው። ለምሳሌ ቪላ ብቻ ከሆነ 3 ሜትር በቂው ነው። ግራውንድ +1 +2 እያላችሁ የምትሰሩ ከሆነ ግን ይህንን ሌቭላችሁን ፍሎር ሄዳችሁን መጨመር አለባችሁ ማለት ነው። ሌቭል ወሳኝ ነገር ነው። ስለዚህ ሌቭል ለመስራት ደግሞ ራሱን አንደኛ ክሬት ማድረግ እንደዚህ ማድረግ ይችላላችሁ። ካልሆነ ደግሞ አርኪቴክቸር ቱልስ በመግባት እንደምታዩ እዚህ ጋር ሌቭል ይላል። እንደዚህ ያረጋችሁ የምትፈልጉትን ምን ያህል ሌቭል መደርደር ትችላላችሁ ማለት ነው። ሌላው እዚህ ጋር ሪኔም ማድረግስ ብንፈልግ የምትሉ ሰዎች አጠፉ። ሌቭል የምትለዋ ላይ የራሷ ላይ ደብል ክሊክ ስናደርግ ለምሳሌ ይሄንን ምን ማለት ይችላል? ራሱን ሌቭል አይደል ሪኔም ብናደርገው እንደዛ ሌቭል ብሎ ያደርግልናል። ለምሳሌ እዚህ ጋር ፈርስት ፍሎር ብንለው ራሱ ሪኔም ያደርግልናል። ቁጥሩንም በዛው ልክ ለምሳሌ እዚህ ጋር ደብል አድርገን -0.3 ብንለው ወደ ታች ራሱን አጀስት ያደርግልናል ማለት ነው። አታች የሆኑ ዋሎችንም ካሉ በዛው ልክ ይሰራልናል። ይሄንን አጀስት ማድረጋችን የሚጠቅመን አሁን ላሳያችሁ። እዚህ ጋር ምን ብያቸዋለሁ? ወደ ግራውንድ ፍሎር መመለስ ስንፈልግ ወይም ደግሞ ወደምንፈልገው ሌቭል ላይ መምጣት ስንፈልግ ፕሮጀክት ብራውዘር እንዲሁም ለምሳሌ if we are in 3D ላይ ሆነም ቢሆን ኮንትሮል ታብ ስንል መመለስ እንችላለን። አሁን እንደምታዩት ይሄኛውን አንድ ክሊክ አድርጉኝ ወይም ደግሞ ሁሉንም ክሊክ አድርጌ እዚህ ጋር ሄቱን እንዴት ነው ቶፕ ኮንስትራክት የሚል አለ። እሱ ውስጥ ገብተን ለምሳሌ አሁን ሌቭል ላይ ነው ያለው። እኛ ምን ላይ ፈርስት ፍሎር ወይም ሌቭል 3 ላይ ይሁንልን ብንል ጥቅሙን አሁን አሳያቸዋለሁ ማለት ነው። አያቸው ራሱ አጀስት አደርግልን። ይሄንን ማወቅ የምትችሉት ቅድም እንደምታዩት እዚህ ጋር ነበር። አሁን ሌቭል 3 ላይ ለምሳሌ አንዷን እንዲ ክሊክ አድርገን ደግሞ አንዷን ብቻ ማድረግ ከፈለግን እዛው ጋር ትሄዳላችሁ። አንኮኔክትድ ላይ ትሄድና ለምሳሌ ሌቭል 4 ነው አይደል ትልቁ ያለን አፕላይ ማለት አለባችሁ። እንደምታዩት ሆነ። ሁሉንም ለማድረግ ከፈለግን ይሄንን ክሊክ እናደርጋለን። select all instant visible in view በምታዩበት ቦታ ላይ ወይም ደግሞ ኢንታየር ፕሮጀክት እኔ የምፈልግ ኢንታየር ፕሮጀክት ስለሆነ በሙሉ አደርገዋለሁ ማለት ነው። እንደዚህ ስታደርጉት እንደምታዩት አሁን ኢንታየር ፕሮጀክት ላይ መታል። ግን ኮንስትሬንት ላይ እዚህ ጋር ትመጣላችሁ አይደል? እዚህ ጋር ብላንክ ይሆንላችኋል። አጀስት አድርጉኝ እያለ ነው። ሌቭል 4 ላይ ሲሆን ሁሉም ሆነ። ይሄንን ለማየት 3D ላይ ታደርጉታላችሁ። እንደምታዩት ሆኗል። አያችሁት አይደል? ሺፍት እና ራይት ክሊክ ኦርቢት ለማድረግ ነው። ለማሽከርከር ፓን ለማድረግ ወይም ሙቭ ለማድረግ ደግሞ እቺ መሀለኛዋን ይዛችሁ እንደዚህ ማሽከርከር ትችላላችሁ። ዙም ኢን እና ዙም አውት ለማድረግ ደግሞ መውሳቸውን መካከለኛውን በማሽከርከር መጠቀም ትችላላችሁ ማለት ነው። ዋል ላይ ገብተን የምትፈልጉትን ታይፕ እዚህ ጋር መምረጥ ትችላላችሁ። ራሳችሁ ደግሞ ኤዲት የራሳችሁን ታይፕ ክሬት ማድረግ ትችላላችሁ። እሱ እንዴት ነው? ኤዲት ታይፕ ማድረግ ዲፕሊኬት ትሉታላችሁ። ኔም ትሰጡታላችሁ። ለምሳሌ ካስተም ማድረግ ትችላላችሁ። ካስተም እንበለው ከስተም ትሉታላችሁ። እዚህ ጋር መጣችሁ ስትራክቸር የሚለው ኤዲት እዚህ ጋር ቲክነሱን አንድ በሉት የምትፈልጉትን ቲክነስ ማለት ነው። የምትፈልጉትን ነገር እዚህ ጋር ከጨረሳችሁ በኋላ ኦኬ ትላላችሁ። ዱፕሊኬት ኦልሬዲ የራሳችሁን ዋል ሰራችሁ ማለት ነው። ይሄንን ዋል ለምሳሌ በሁሉም ላይ ማድረግ ከፈለጋችሁ ይሄንን ሴሌክት ታደርጉትና አንዱን ኢንታየር ፕሮጀክት በሴም ሁሉንም ሴሌክት ታደርጋላችሁ ማለት ነው። ትሄዱና እዚህ ጋር ከስተም ሚል ትፈልጋላችሁ የራሳችሁን ሁሉ በዛው ልክ ተሰራ ማለት ነው። ኮንትሮል ታብ ያደርጋችሁ መመለስ ይችላላችሁ። ካልሆነ እዚህ ጋር እዚህም ጋር መመለስ ይችላላችሁ ማለት ነው። ዋልም በዚህ መልክ ከሰራን ዶርስ እንዴት ነው የምትሰሩት ካላችሁ ሁልጊዜ ዶር ለመስራት ፕሬፈረንስ ይፈልጋል። ባዶ ቦታ ላይ አይሰራም፣ ምክንያቱም መያዣ ነገር ይፈልጋል ማለት ነው። ዳን ዶር ስንለው እዚህ ጋር ይመጣልናል ለምታዩት ነው። ሬፈረንስ ከሌላ አይሰራም ብያችኋለሁ። ሲቀጥል ይሄንን ለምሳሌ በተቃራኒ ወይ ሙቭ ማድረግ ከፈለጋችሁ ትችላላችሁ። አያችሁት አይደል? እቺን በመንካት ብቻ ማቀየር ሌላ ዋል ሌላ ዶር እንደዚህ አድርገን መስራት አይጠበቅብንም ማለት ነው። ካልሆነ እዚሁ ላይ እንዳለ ቦርዱ ላይ ያለውን ስፔስ ስትነኩ ራሱ አጀስት ያደርግላችኋል ማለት ነው። መታችሁ በፕሮፐርቲ ፓለ የምትፈልጉትን እንዲሁም ዲፕሊኬት አድርጋችሁ የምትፈልጉትን መስራት ይቻላል ማለት ነው። ሲል ሃይቱንም አጀስት ማድረግ ይችላላችሁ። እንደምታዩት ይሄንን ሌቭሉንም ግራውንድ ፍሎር ነው። አሁን ለምሳሌ ሌቭል ላይ የምናደርገው ራሱ ይወርዳል። ከዚህ ሲል ሃይት ለምሳሌ 0.2 ብንለው እንደምታዩት ከይሄን ያህል ሌቭል ተነስቷል ማለት ነው። እዚሁ ጋር በመግባት ይሄንንም 0.2 ኦልራይት እንደዚህ ሆኖ ይስተካከላል። ዊንዶውንም
በተመሳሳይ መልኩ እንዳልኳችሁ ከፈለጋችሁ 3D ላይ ከፈለጋችሁ ደግሞ የምትፈልጉትን አይነት ዊንዶ መምረጥ ትችላላችሁ። ፍሎር ፕላንም ላይ ሁሉ መስራት ትችላላችሁ ማለት ነው። ኮምፖነንትም ለዚህ ፕሌስ ኮምፖነንት በማለት የምትፈልጉትን ፈርኒቸር ታይፕ እዚህ ጋር በመምረጥ ሶፋም ሊሆን ይችላል የምትፈልጉትን መርጣችሁ ካልሆነ ሎድ ፋሚሊ ብላችሁ መስራት እንችላለን ማለት ነው። ሎድ ፋሚሊ ስትሉት እንደምታዩት የምትፈልጉትን አይነት ኢንስቶል ሲደረግ ሬቪት እነዚህን አካቶ ስለሚሆን ብዙ አትጨነቁ፣ ካልሆነም ማውረድ ትችላላችሁ ማለት ነው። ፈርኒቸር የሚለው ውስጥ ገባላችሁ። ለምሳሌ ሲቲንግ ውስጥ እንግባ። እዚህ ጋር ፕሪቪው ይኖራቸዋል። ሶፋ ነው የምፈልገው። ለምሳሌ እኔ ሶፋ ይኖርልኝ ራሱ ያመጣዋል ማለት ነው። የምትፈልጉትን አይነት የሶፋ አደራደር ትሰራላችሁ። ሁሉ ጊዜ ሮቴት ለማድረግ ፈለጋችሁ ምንም መጠቀም ትችላላችሁ ብያለሁ፣ ስፔስን ማለት ነው። ሌላ ኮለምን ለመስራት ስትፈልጉ ሁለት አይነት አለ። አርኪቴክቸራል ኮለምን አያችሁት አይደል? አሁን ይሄን ስትሰሩ እዚህ ጋር ለፍሎር ፕላናችሁ ውበት ነው የሚሆነው። ይሄን ኤዲት እንዴት ነው የምናደርገው? እዚህ ጋር ፕሮፐርቲ ፓናል ላይ በመምጣት የትኛው ፍሎር ድረስ ይድልኝ የሚለውን አጀስት ማድረግ እንችላለን ማለት ነው። ቻል ኮለምን አይሰራም። ለምን ሂድን ነው ይለናል። ለምንድን ነው? እዚህ ጋር ዴፕስ ነው። ሁሉ ጊዜ እዚህ ጋር ስትመጡ ሄት ማድረግ አለባችሁ። ሁሉ ጊዜ ከሌቭል ይነሳል፣ ከዛ እስከ የምትፈልጉት ነው። እዚህ ጋር ሄቱ ምን ፍሎር ላይ ላርግላችሁ ነው? ሌቭል 4 ድረስ የላይኛውን ፍሎር ነው። እንደማየው ከሆነ እየሰራ ነው። የት ላይ ነው የምታዩት? 3D ላይ ነው የምታዩት። አችሁት አይደለ? ይሄ መጣ። እዚህ ጋር የምትፈልጉትን ተሰርቻችሁ ፍሎር ነው ማሳያችሁ። ፍሎር ምን የሚሰራው በምንድነው? እዚህ ጋር ልክ እንደ ዋሉ እዚህም ጋር በተመሳሳይ ሁኔታ ሞዲፋይ የምታደርጉበት ነገር ይኖራል። ባውንደሪን በመጠቀም ባውንደሪ ላይኖችን በመጠቀም ፒክ ላይንን ሁሉ ጊዜ ፕሬፈራብል አድርጉት። ምክንያቱም ጊዜ አይፈጅባችሁ ማለት ነው፣ ጊዜ መቆጠብ። እዚህ ጋር ለምሳሌ አጭር ናት። ይሄንን ከዚህ ለማጋጠም ትሪም እና ኤክስቴንድ ቱል ነው የምትጠቀሙት። ሬፈረንሱን ነክታችሁ የሚጋጠመውን ነው የምትጠቀሙት ማለት ነው። ለምሳሌ ኦፍሴት ለማድረግ ኦፍሴትን ቱል ትጠቀማላችሁ። እዚህ ጋር እንደምታየው አንድ ነው አይደል? 0.5 ብትሉ በዛው ልክ ኦፍሴት ያደርግላችኋል እያንዳንዱን ማለት ነው። አላይን ቱል ስትሉት እዚህ ጋር እንደምታዩ መልቲ አላይመንት አለን። ክሊክ ታደርጉታላችሁ። ብዙ ማድረግ ከፈለጋችሁ በዚህ ትክክል ያደርግላችኋል ማለት ነው። ለምን የፍሎር ታይፕ አለ እንዳሳየዋችሁ በሱ ሼፕ በመጠቀም የምትፈልጉትን መስራት ትችላላችሁ ማለት ነው። ይሄን ለማየት ይሄው እንደምታዩት አያችሁታል። እዚህ ጋር ሌላ ምንድነው ቪዥዋል ስታይል አለ። ቪዥዋል ስታይል የሚጠቅመው ምንድነው? ለምሳሌ ዋየር ፍሬም ብናደርገው እያንዳንዱ ዲቴይል ለመስራት ኤዲት ለማድረግ በጣም ይጠቅመናል። ሁለተኛው ሂድን ላይ አሁን የምሰራበት ነው። ሼድድ ደግሞ አንዱ ማቴሪያል ከሌላ ማቴሪያል በደንብ ቪዥዋል እንድናደርግ ሪያሊስቲክ እያንዳንዱ ማቴሪያል በምን እንደተሰራ ማቴሪያል ከሰጣችሁት በኋላ በደንብ ይነግራችኋል። ከሰሰተ ከለር ነው። እሱ ደግሞ በከለር ከሰራችሁ እንድትለዩ ይረዳችኋል ማለት ነው። ሼድድ እያረጋችሁ ወይም ሪያሊስቲክ እያረጋችሁ መጠቀም ትችላላችሁ ማለት ነው። ሌላ ምንድነው ሩፍ ነው። ሩፉን ለመስራት የትኛው ጋር ላድርግላችሁ ነው? ሁልጊዜ ሩፍ የሚሰራው የመጨረሻው ላይ ነው። ስለዚህ እንደዚህ በማድረግ እንጠቀማለን። በነገራችን ላይ አሁን ለምሳሌ እዚህ ጋር ላይታየን ይችላል። አንደር ላይ የሚል አለ። እሱ ጥቅሙ ምንድነው? ለምሳሌ አሁን እዚህ ጋር ቤዙ ምን ይሆንልኝ? አሁን እዚህ ጋር የሚታየኝ የለም አይደል? ግን እኔ ግራውንድ ፍሎሩን ከፈለኩ ይሄ ትሬስ ማድረጊያ ይጠቅመናል ማለት። ለምሳሌ እኔ ሩፉን ስሰራ በባዶ መስራት ስለማልችል የትኛው ላይ እንደምሰራ ይረዳኛል ማለት ነው። እንደምታዩት እንደዚህ አይነት ሩፍ መጥቷል። ይሄንን ለማስተካከል ስሎፑን ለምሳሌ 30 ባረገው፣ ካልሆነም ደግሞ እንደዚህ ያረጋችሁ አጀስት ማድረግ ይቻላል ማለት ነው። እዛው ላይ ሴሊንግ ደግሞ ያው እንደምታውቁት ከሩፉ በታች ነው የሚሰራው። ሴሊንግ ለመስራት ስትፈልጉ እዚህ ጋር አውቶማቲክ ሴሊንግ ለስራ ወይስ ስኬች ሴሊንግ ይላችኋል። በምትፈልጉት መንገድ መስራት ትችላላችሁ። ስኬች ሴሊንግ ግን የተሻለ ነው፣ ምክንያቱም የምትፈልጉትን ዲዛይን መምረጥ ስለምትችሉ። አሁን ኦልሬዲ ሰርቶታል ማለት ነው። ይሄን የሰራው ምንድነው? ግራውንድ ፍሎር ላይ ነው። ግራውንድ ፍሎር ላይ ስራ ስላለው ማለት ነው። ካልሆነስ ሁሉም ላይ ሰራ የምትፈልጉት ላይ መስራት ይችላል ማለት ነው። ሼድ ስታደርጉት ቪዚብል ይሆናል ልዩነት ወይ፣ ምክንያቱም በማቴሪያል ተለይቶ ስለሚሰራ። እንደዚህ ነው ኤዲት ማድረግ ትችላላችሁ። ሬሊንግ ለመስራት ለምሳሌ ይሄ ግሪል ምናምን ለመስራት ስትፈልጉ ነው እንደተለመደው ወይ ፍሎር ላይ ወይ ደግሞ 3D ላይ ነው የሚሰራው።
ለምሳሌ እዚህ ጋር ስራልኝ ካላችሁት ሰርቶታል እንደምታዩት። ግን ይሄን የቱ ጋር ነው የሰራው? ታች ጋር ነው የሰራው። ስለዚህ ኤዲት ለማድረግ ሌቭል ላይ ሳይሆን እኔ የምፈልገው ግራውንድ ፍሎር ላይ ነው ካላችሁ ግራውንድ ፍሎር ላይ ይሰራል ማለት ነው። የምትፈልጉትን ይሄንን ኤዲት ማድረግ ከፈለጋችሁ ኤዲት ውስጥ ገብታችሁ ቦልስተሩን እና ሬል ስትራክቸሩን ኤዲት ማድረግ ትችላላችሁ። እዚህ ጋር እየገባችሁ ማለት የምትፈልጉትን ኤዲት ማድረግ ትችላላችሁ። ወርክ ፕሌናችሁን ሴት ለማድረግ እዚህ ውስጥ ገብታችሁ ሴት ማድረግ ትችላላችሁ። ሬፈረንስ ፕሌን ወይ በኤሊቬሽን ፍሎር ላይ ነው የሚሰራው። በዚህ ሬፈረንስ ፕሌን ለምሳሌ ሜኪ ልበለው። አሁን ይህንን ሬፈረንስ ፕሌን በመስራት ሞዴል ቴክስት መጻፍ እንችላለን ማለት ነው። ያኔም ነው ማለት ያለባችሁ። መጀመሪያ እንደምታዩት ሜኪ ያለች እዚህ ጋር ኦኬ። ከዛ እዚህ ጋር ለምሳሌ እባካችሁ ሰብስክራይብ አድርጉ ነው የሚለው። እንግዲህ በዛ ፕሌኑ ላይ ሰርቶታል ማለት ነው። እንደምናየው ከሆነ ለምሳሌ ያችሁታል። የምትፈልጉትን አይነት ሬፈረንስ ፕሌን እየሰራችሁ መስራት ይችላል። ኦፕኒንግ መክፈት ከፈልጋችሁ ራሱን ክሊክ ታደርጉትና ዋል ኦፕኒንግ ትሉታላችሁ። የምትፈልጉትን ሼፕ እዚህ ጋር በመስራት ኦፕን ማድረግ ትችላላችሁ ማለት ነው። ስቴር ነው። ስቴር ለመስራት ደግሞ ሁልጊዜ ወይ 3D ወይ ደግሞ ፍሎር ላይ መሆን አለባችሁ። ስቴር ነክታችሁ ከመንካታችሁ በፊት እዚህ ጋር መጣችሁ ኤዲት ማድረግ አለባችሁ። ለምን ከግራውንድ ፍሎር እስከ ፈርስት ፍሎር ሄቱ 2.3 ነው ይለናል። ስለዚህ ደዛ 14 ነው ይለናል። ራሱን ለማወቅ 14 ነው። ስለዚህ 14 ማለት 7 እዚህ ጋር ስንት ሰራን? ለምሳሌ 8 ራይዘር ይላል 7 ከዛ እንዲህ ኢን ቢትዊን አድርገት ያደርግልናል ማለት ነው። ለማየት 3 ነገር መጠቀም ይችላልላችሁ። አንደኛ በሴክሽን ቪው፣ ሁለተኛ ትክክለኛ መሰራቱን ሴክሽን ትሰሩና እዚህ ጋር ትክክለኛ ከግራውንድ እስከ ሌቭል የሚለውን በስትክክል ታያላችሁ። የመጀመሪያው። ሁለተኛው በሌላ ማየት የምትችሉበት ሜተድ ምንድነው? ካሜራ ከዚህ በመነሳት ይሄው ትክክለኛ ተሰርቷል ማለት። ሌላው ደግሞ the last option 3D ላይ በመግባት እነዚህ ማየት እንችላለን ማለት ነው። እንደምታዩ አሁን እዚህ ጋር ብዙ ነገር አለ ላይታየን ይችላል። እዚህ ጋር ዋል ቢሆን ለምሳሌ አይታየንም። እንዴት ነው እሱን ማየት የምንችለው? ሴክሽን ቦክስ ተሰሩና በምትፈልጉት ታደርጉታላችሁ። ዘን ሺፍቱ አልሰራ ካላችሁ እዚች ጋር እንደምታዩት እቺ ያለች አይደል? ራሷን ድራግ በማድረግ የምትፈልጉትን ሮቴት ማድረግ ትችላላችሁ። ሺፍቱ አልሰራ ካላችሁ ኪቦርዳችሁ ላይ ያለው እንደምታዩት አሁን እዚያ ሴክሽን ቦክስ አለ ይለኛል። ስለዚህ አሁን ቤት በኩል በሚያመቸኝ በኩል ሴክሽን አደርገዋለሁ። ዘን አያችሁታል ኤዲት ለማድረግ እንዴት እንደሚመች እንደዚህ ሆኖ ለምሳሌ ይሄንን ሃይድ አድርጋችሁ በስትክክል መስራት ትችላላችሁ። ሃይድ እንዴት እንደሚደረገው ራይት ክሊክ አድርጋችሁ ሃይድ ኢን ቪው በኤሌመንት ብዙ ካታጎሪ ካለ ድጋሚ ለማግኘት ደግሞ እንዴት ነው እዚህ ጋር አምፖል ምልክቷን ሪቨል ስትሉት ተነኩታላችሁ የምትፈልጉትን ሴክሽን ቦክስ ላይ አን ሃይድ ኤሌመንት ከዛ መጣ ማለት ነው። ከዛ ይሄንን ለማጥፋት ስንፈልግ ደግሞ ራሷን መልሰን እንነካታለን። አሁን ያሳያችሁ ሂድን አድርጋችሁ አንድ ነገር ከሰራችሁ በኋላ እንዴት ነው ሂድን የሆነውን ሪቨል የምታደርጉት ነው። ሴክሽን ቦክሱን ግን የቆረጠባችሁ ማምጣት ከፈለጋችሁ ለምሳሌ ግራውንድ ላይ ብትሆኑ አይመጣም። ሰው it should be in 3D view ዘን ሴክሽን ቦክስ ላይ ሄዳችሁ አንቼክ ስታደርጉት ይመጣላችኋል ማለት ነው። ለዛሬ ለአንድ ጀማሪ በሚገባ የሚሆን ትምህርት የሰጠው ይመስለኛል። እናም እናንተም በሚገባ የተረዳችሁኝ ይመስለኛል። ብዙም ነገር እንደተማራችሁ ተስፋ አደርጋለሁ። ቪዲዮ ላይ አስተያየት እንዲሁም ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ሰብስክራይብ በማድረግ ቤተሰብ ሁኑ። ቀጣይ ቪዲዮዎችን በማየት ራሳችሁን በእውቀት አሳደጉ። በጣም ኢንትረስቲንግ የሆነ ቪዲዮዎችን ነው የምለቀው። ይሄ ለጀማሪ ነው። ከጀማራችሁት በኋላ እያንዳንዱ ዲቴይል እንዲሁም አድቫንስድ ሌቭል ነው የሚሄደው። ስለዚህ ከዚህ ስቴፕ ጀምራችሁ እስከምለቀው ቪዲዮ እስከ መጨረሻው ድረስ እየተከታተላችሁ ራሳችሁን የሬቪት ሶፍትዌር ኤክስፐርት አድርገው። አመሰግናለሁ ስለተከታተላችሁ። የሚቀጥለውን ቪዲዮ ተመልከቱ። እስከሚቀጥለው እንግዲህ ሰላም ቆዩልኝ። ባይ